በዛ ላይ ደግሞ በር ከገጠማችሁ አጥር ካጠራችሁ ቤታችሁ አይፈርስም ይሏችኋል አንዳንድ ሰዎች ማለት ነው። ይኸው በነገራችን ላይ እየፈረሰ ነው፣ ይፈርሳል። ሰላም፣ እንዴት ናችሁ ተመልካቾች? ሰላም ናቸው። ዛሬ እንግዲህ ለእናንተ ይጠቅማል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። በነገራችን ላይ ከኋላ የምትመለከቱት ቤት እንግዲህ ህገወጥ ሆኖ እየፈረሰ ይገኛል ማለት ነው። እንግዲህ ውድ ተመልካቾቼ ቦታ መግዛት የምትፈልጉ ከሆነ ህገወጥ ቦታ እንዳትገዙ በዚህ አጋጣሚ ልነግራችሁ እወዳለሁ። ነሽ ምንሽ ነው ነይ። እና ተመልካቾቼ ህገወጥ ቦታ እንግዲህ ይሄ ቦታ በጣም በውድ የተገዛ ቦታ ነው። ነገር ግን በአሁን ሰዓት ፈርሶባቸዋል ማለት ነው። ስለዚህ አብዛኞቹ ደግሞ ይህን ቦታ የገዙ ሰዎች አስፋልት ዳር ነው፣ ደግሞ እንደገና ከአረብ ሀገር ተመላሾች እና ደግሞ አረብ ሀገር ሆኖ የሚገዙ ልጆች ናቸው ይሄ ቦታ የገዙት ማለት ነው። እና በአሁን ሰዓት ግን ቤታቸው ፈርሶባቸዋል። በዚህ አጋጣሚ እዚህ ሰፈር የገዛችሁ ሰዎች ካላችሁ እንግዲህ ቤታችሁ ፈርሳለ ማለት እወዳለሁ። ግን ተመልካቾቼ ከእናንተ ብዙ ሰዎች እንግዲህ ደላሎች ይሄ ህጋዊ ነው ግዙት ምናምን ሊሏችሁ ይችላል። በነገራችን ላይ የጨረቃ ቦታ እንዳትገዙ በዚህ አጋጣሚ ልነግራችሁ እወዳለሁ። ምክንያቱም እንደዚህ እንትን እያለባቸው ስለሆነ ማለት ነው። እና እንደዚህ ፍርስርስ ብሎባቸዋል በጣም ብዙ ሰዎች ማለት ነው። እና ተመልካቾች እናንተ እንዳይፈርስባችሁ ከዚህ በኋላ መግዛት ያለባችሁ መግዛት ያለባችሁ ቦታ ምስረታ ወይም ደግሞ ምሪት መሆን አለበት። በነገራችን ላይ ብዙ ሰዎች የተሸወዱት ይሄ ቦታ አንደኛ አስፋልት ዳር ነው፣ ሁለተኛ ነገር ደግሞ እንደገና ምንድን ነው የሚባለው በቃ ይሄ ህጋዊ ይሆናል ነገ ምናምን ብለው ከገበሬዎች ጋር ተነጋግረው እንደሚባለው የተሸወዱ ሰዎች ናቸው። እና እዚህ ጋር ደግሞ አራቱ ቤቶች የምታዩቸው ተፈናቃዮች ናቸው። ከሻሸመኔ የመጡ ነበሩ የገዙት ማለት ነው። ነገር ግን በአሁን ሰዓት ቆርቆሯቸው ተነቅሏል። በዛ ላይ ደግሞ በር ከገጠማችሁ አጥር ካጠራችሁ ቤታችሁ አይፈርስም ይሏችኋል አንዳንድ ሰዎች ማለት ነው። ይኸው በነገራችን ላይ እየፈረሰ ነው፣ ይፈርሳል። ወዶ ሳይሆን በግዱ እየፈረሰባቸው ይገኛል። ሰው ተመልካቾቼ እናንተ መግዛት ያለባችሁ ነገር ቢኖር ከዚህ በኋላ እንዳትሸወዱ። ምን አይነት ቦታ ነው? ምስረታና ምሪት መሆን አለበት፣ በጣም ተጠንቅቃችሁ ማለት ነው። ካልሆነ ግን ብራችሁ ገደል ገብቷል። ይሄ ቦታ የሚሸጠው 250 ካሬ ማለት ነው፣ 500,000 600,000 የሚሸጥ ቦታ ነው ይሄ አሁን የፈረሰባቸው። ስለዚህ ተመልካቾች ጥንቃቄ አድርጉ። ይሄን ልነግራችሁ ነው የመጣሁት ዛሬ። አመሰግናለሁ።